ይህ አደባባይ የህዝብ አደባባይ ነው። ይህ አደባባይ እንደዚህ እርግጥ ነው ይህ አደባባይ የኢትዮጵያውያን አደባባይ ነው። ይህንን አደባባይ ከአንድ አመት በፊት ይህን ሁሉ የተለያዩ ትዕይንቶችን ስናካሂድበት በመቶ ሺዎች ብቻ ነበር ማስተናገድ የሚችለው። ዛሬ በሚሊዮኖች ያስተናግዳል። እንደዚህ ውብ አድርገን የገነባ ነው። የተለያዩ እምነትን በሚከተሉ የኢትዮጵያውያን የአዲስ አበባ ግብር ከፋዮች ገንዘብ ነው። ስለዚህ የተለያዩ እምነት የምትከተሉ የኢትዮጵያ ልጆች የተለያየ እምነት የምትከተሉ የአዲስ አበባ ልጆች የተለያዩ ቤተ እምነት መሪዎች አላላሁስ ኢትዮጵያ እንድንተባስ በመሆፈቀር በመመራት የተለያዩ ኢትዮጵያ ማረጋሻ እቅዶችና ተግባራቶችንም በማፈጸም እንደራሳቸው ያስተካክላላቸው በርግጥ ጥረት እናደርጋለን። ከተለያየ ብሔረሰብ ተናጠል እንደተሳሳተ ጆሮዬ ተማት መራራነት ትግል ተከባበር ነበር። ከዚህ በፊት ተከታታማት መራራነት ትግሎች ሁሉ የተለየ ነው። ያለናናሮችን ታሪክ ስንመለከት ኢትዮጵያ ለገጠማት ያክልታና ባህራ ወረነ አይገጥማቸው ሲፈርሱ ዘበቻቸው ሲፈበረከሩ ለደመና ሲደራረቡ ፈጥፎ ወዲወጡ ወደማይችሉ መጣራ ሲገቡ አይተናል። እኛም የገጠመን መጣራ ክብደትና መሳፍና ራስ ዘበን ተከታታይን ተከታተን እምነታችንን ሁሉም አቀማማችን አሳባችን በየእምነታችን በአንድነት ቆመን በተራራለን ሆነን እባክህ ተከታተለን እባክህ ሆነን አድነን ለመከታተያ ሆሮያችን ሁሉ ለበቱን ለበሪዎች ጸጋና በዛተባቡን ገነን በየቦታው ጸልየናል ለምንነናል ማለደናል። እውነት ነው። በዚያም በተከታታይ በቤተክርስቲያኖችና በሃይማኖቶች ብቻ ሳይሆን ስለ ኢትዮጵያ የሚገለዳቸው ኢትዮጵያውያን ሁሉ በየቤተክርስቲያናቸው በተለየ ማንነትና የእምነት ስራ ባይኖራቸው እንኳን የጭጭን ሰዓት ነውና ያለበቆይ ሀገራችንን አድነን ማለታቸው አልቀረ። ሁኔታዎች በያስጨንቁንም በታሪያና ኢትዮጵያን እንደማይጠራት ኪዳራን እንደገባባት ተባባማን መስዋዕት መፈናቀል እንጂ ኢትዮጵያ ተፈርሱም ኢትዮጵያ ያፈርሱም የተነሱት እንደነሱም ይፈርሳል በማለት በደጀንነት አብረን ሀገራችን በየግማባው ዘማተናል። ልመናችንን ጸሎታችንን ጥያቄያችንን ሰምቷል። ኢትዮጵያ አሸንፋለች። ዘላለም እንደሚናገረው ትዕቢት ውርደትን ተጨማለች እንደሚለው ትዕቢተኞችና አመፀኞችን ያዋርዳል። ቃል ኪዳን ገብተን ሁላችንም በመንችለው ሁሉ ዘምተናል። በዚያን ጊዜ በሃይማኖት አልተለያየንም። በዚያን ጊዜ በብሔር አልተለያየንም። በዚያን ጊዜ በቋንቋ አልተለያየንም። በአንድነት ለሀገራችን ቆምን እንጂ በዚህ አደባባይ በደስታ በመስጋና በሐዘን በተለያዩ ፖለቲካዊ ትዕይንቶች በማህበራዊ ትዕይንቶች በሃይማኖታዊ ሁነቶች ስንገናኝ ቆይተናል። ይህ አደባባይ የህዝብ አደባባይ ነው። ይህ አደባባይ እርግጥ ነው ይህ አደባባይ የኢትዮጵያውያን አደባባይ ነው። ይህንን አደባባይ ከአንድ አመት በፊት ይህን ሁሉ የተለያዩ ትዕይንቶችን ስናካሂድበት በመቶ ሺዎች ብቻ ነበር ማስተናገድ የሚችለው። ዛሬ በሚሊዮኖች ያስተናግዳል። እንደዚህ ውብ አድርገን የገነባ ነው። የተለያዩ እምነትን በሚከተሉ የኢትዮጵያውያን የአዲስ አበባ ግብር ከፋዮች ገንዘብ ነው። ስለዚህ የተለያዩ እምነት የምትከተሉ የኢትዮጵያ ልጆች የተለያየ እምነት የምትከተሉ የአዲስ አበባ ልጆች የተለያዩ ቤተ እምነት መሪዎች የኔ የሚለውን ተው የኛን በል ይበቃናል። ለሁላችንም ይበቃል። ጠላት ሲያሳድደን ሀገራችንን ሊያፈርስብን ሲነሳ ሲፎክርብን ብዙ ጥፋቶችና ግፎች ሲፈጽም በሃይማኖት አለየንም፣ በብሔር አለየንም፣ በቋንቋ አለየንም። ኢትዮጵያውያን ላይ ሁሉ አደጋን ይዞ መጣ እንጂ ያሸነፍነው በህብረት በመቆማችን ነው። ያሸነፍነው ለእግዚአብሔርም ለመንግስትም ስራ በአንድነት ቆመን ምቹ ሁኔታን ስለፈጠርን ነው። ይሄ ጥበብ ምን ጊዜም አይሰወርብን። ሲሆን ዛሬ የተለያዩ እምነትን የምንከተል ኢትዮጵያውያን ሁሉ እምነትና የምንከተለው የእምነት ዶክትሪን ገደብ ሳይሆንብን እግዚአብሔር ሀገራችንን አዳነን ታደገን ኑ በጋራ እንዘምር፣ ኑ በጋራ እናመስግን፣ የምንልበት ወቅት ነው። አሁንም አምናለሁ፣ ተስፋም አደርጋለሁ ሁላችንም እምነት፣ ቋንቋ፣ ብሔር ሳይለያየን እንደገና ተመልሰን በዚህ አደባባይ ተሰብስበን ያዳነንን ያንን ሁሉ ዛቻ ያንን ሁሉ ዘርፈ ብዙ ጦርነት በዓለም አደባባይ ሳይቀር በተለያዩ መንገድ የተከፈተብንን ዛሬ በእንደዚህ አይነት ሁኔታ አረጋግቶ ለዚህ ቀን ያበቃንን እንደየእምነታችን እጅ ለእጅ ታይዘን ልናመሰግን ልንከባበርም ልንተባበርም ያስፈልጋልና ያንን ደግሞ እንጠብቃለን ድል ያገኘነው በህብረታችን በአንድነታችን ውስጥ ሆነን ነው ሱን ምን ጊዜ መዘንጋት የለብንም ለተፈናቀሉ ወገኖቻችንም በህብረት በጋራ እንድረስላቸው ዛሬ በዚህ ፕሮግራም ለተፈናቀሉ ለተጎዱ ብዙ ችግር ለገጠማቸው ወገኖቻችን በፍቅር ልንደርስላቸው ይገባል ብላችሁ ስላዘጋጃችሁትን ፕሮግራም እጅግ አድርጌ ላመሰግናችሁ ወዳለሁ በተተናና በሃይናኖት መቻቻል ምሳሌዎች እንድትሆኑ አበረታታችኋለሁ እግዚአብሔር ፈጣሪ አምላክ ለሁላችንም በቂ ነው ሁላችንንም እንደየጸሎታችን እንደየእምነታችን እንደሚያስተናግድ በልባችን እናስቀምጥና በፍቅር በመቻቻል እሱ ዓለምን ሁሉ በፍቅሩ እንደገዛ ራሱንም አሳልፎ እንደሰጠ በፍቅር እንሰባሰብላለሁ መጪው ጊዜ ለኢትዮጵያ ብርሃን እንደሚደምቅላት የመከራውና የችግር ጊዜ አልፎ ከዚህ የበለጠ ድል የምናይበት በርግጥ ኢትዮጵያ እንደምትበለጽግ እንደምንቀየር እጆቻችን ከልመና እንደሚሰበሰቡ እናምናለን ለዚህም ደግሞ ተክተን እንሰራለን አንድ አደባባይ ብቻ አይደለም አዲስ አበባ ላይ ይሄንን የሚመስል ብዙ አደባባይ ምናልባትም ከዚህ የሚበልጥ ሌላ አደባባይ ገንብተን በአንድ ጊዜ የተለያዩ ኩነቶችን የተለያዩ ሃይማኖታዊ ስርዓቶችንም ሆነ ሌሎች ማህበራዊ ስርዓቶቻችንን እንደምናካሄድ ለዚህ ብለንም እንደማንገፋፋ ላረጋግጥላችሁ ወዳለሁ እግዚአብሔር ኢትዮጵያና ህዝቦቿን ይባርክ ስላደረገልን ነገር ክብር ምስጋና ይገባዋል ተባረኩ አመሰግናለሁ የተከበሩ የከተማችን ከንቲባ ወይዘሮ አዳነች አቤቤ አክብረውታችን ስም የተባረከ ይሁን በእያላችሁበት ሁላችሁም አምልኮን እየቀጠላችሁ